መስጥልን ወደ ቻናሌ ተከታታዮች እንዴት አላችሁ? ግሩም አራጋው ነኝ። ዛሬ ይዤላችሁ የመጣሁት የኮምፒውተራችንን ስክሪን እንዴት ማሽከርከር እንችላለን የሚለውን ነው ማሳያችሁ። ሮቴት ይሆናል፣ ዳይሬክሽኑ ይቀያየራል። ያ ሊሆን የሚችለው አውቀንም ይሁን ሳናውቅ ስክሪናችን ሮቴት ልናደርገው እንችላለን። ለምሳሌ እንደምትመለከቱት የኮምፒውተራችን ስክሪን ሮቴት ሊሆን ይችላል። ተመልከቱኝ። እንደዚህ እንደምትመለከቱት ኮምፒውተራችን ስክሪን ሮቴት ሊያደርግብን ይችላል ማለት ነው። ይህን እንዴት ማድረግ እንችላለን የሚለው ነው ዛሬ ማሳያችሁ። በመጀመሪያ ደረጃ ለማስተካከል ኮንትሮል አልት ዲሌት ኮንትሮል አልት እና የዳይሬክሽን ኪዎችን መጠቀም እንችላለን። አፕ ዳውን ሌፍት እና ራይት አሮዎች አሉ አይደለ? ኪቦርዳችን ላይ እነሱን መጠቀም እንችላለን። አሁን ተመልከቱ። ኮንትሮል አልት እና ሌፍት ስጫን እንደዚህ ይሆናል ማለት ነው። ራይት ስጫን እንደዚህ ይሆናል። አፕ ስጫን ኖርማል ይሆናል። ዳውን ስጫን እንደዚህ ይሆንልናል ማለት ነው። አንደኛው የምናስተካክለው በዚህ አይነት መልኩ ነው። ሌላ ደግሞ ራይት ክሊክ ታደርጉና ዴስክቶፓችሁ ላይ ዲስፕላይ ሴቲንግ የሚል አለ። ዲስፕላይ ሴቲንግ የሚለውን ክሊክ እናደርጋለን። ዲስፕላይ ሴቲንግ ከዛ ኦሪንቴሽን የሚል እንፈልጋለን። እዚህ ጋር ዲስፕላይ ኦሪንቴሽን የኛ ላንድስኬፕ ሲሆን ፖርትሬት ሲሆን እንደዚህ ይቀያየራል እና ለማስተካከል ያስቸግረናል። እንደምትመለከቱት ከርሰራችንን የምንፈልገው ቦታ ላይ ለመውሰድ ትንሽ አስቸጋሪ ነው የሚሆነው። ስለዚህ እንደዚህ ከምትታገሉ ኮንትሮል አልት እና ዳይሬክሽን ኪዎችን በቀላሉ መጠቀም እንችላለን ማለት ነው። ሌላ ደግሞ ይሄኛው ቀጥታ ላታገኙት ትችላላችሁ። ማታገኙት ከሆነ እዚህ ስታርታችሁ ላይ ክሊክ በማድረግ ሮቴት ብላችሁ ስትጽፉ ሮቴት ኦን እና ኦፍ የሚደረግበት የሚመጣላችሁ ሴቲንግ ካለ እሱን ክሊክ ታደርጉና ኦን ታደርጉታላችሁ፣ ሮቴት ለማድረግ የምትፈልጉ ከሆነ ማለት ነው። ከሌለ ግን እሱ የማይመጣ ከሆነ ለምሳሌ እኔ የምጠቀመው ኮምፒውተር ላይ ኢንቴል ነው። ኢንቴል ኤችዲ ግራፊክስ ነው ያለው። ይሄንን ከፍታለን። አሁን የተመለከትነውን ሴቲንግ እናንተ ጋር የማይሰራ ከሆነ ፕራክቲስ እንድታደርጉ ነው የማሳያችሁ። ኢንቴል ይሄን ከከፈትን በኋላ ሲስተም ሚል አለ። እዚህ ጋር ሲስተም ሚለውን ክሊክ እናደርግና እዚህ ጋር ኢኔብል ሲስተም ሆት ኪ የሚለው ኦን መሆን አለበት። ኦን ከሆነ ኮንትሮል አልት ኤፍ1 ከተጫን ይሄን አሁን የከፈትነውን ፕሮግራም ይከፍትልናል። ስክሪን ሮቴት ለማድረግ ደግሞ ኮንትሮል አልት አፕ ራይት ዳውን ሌፍት እነዚህን ካደረግን ዳይሬክሽናቸውን የስክሪናችንን ዳይሬክሽን መቀየር እንችላለን ማለት ነው። ለዛሬ ላሳያችሁ የፈለግኩት ይሄ ነበረ። አብራችሁን ስለነበራችሁ አመሰግናለሁ። መልካም ጊዜ ይሁንላችሁ።